ሰላም ጤና ይስጥልን ውድ የአፕዴት ኢትዮጵያ ቤተሰቦች እነሁ ከታማኝና ውስጥ ዋቂ የመረጃ ምንጮች የደረሱንን ወቅታዊ ሀገራዊና ዓለም አቀፋዊ መረጃዎችን በናል ወቅታዊ መረጃዎቻችንን ለመከታተል አመቻችሁ ዘንድ ላይክ ሰብስክራይብ በማድረግ ቪዲዮን ጀምሩ ዋና ዋና ዜናዎቹን አስቀድመን እንጠቁማችሁ የትግራይ ታጣቂዎች በሱዳን ጦርነት መሳተፍ አለመሳትፋቸውን እያጣራ መሆኑን የውጭ ጉዳይ ሚኒስትር አስታወቀም የውጭ ጉዳይ ሚኒስትር ቃል አቀባይ አቶ ነቢዩ ተድላ በወቅታዊ የዲፕሎማሲ ጉዳዮች ዙሪያ መግለጫ ሰጥተዋል ዝርዝር ይዘናል መንግሥት ከፋኖ ጋር ሊደራደር መሆኑ ተሰማ የአሜሪካ መንግሥት ልዩ መልእክተኛ ማይክ ሃመር መንግሥትንና ህወትን ለማሸማገል አዲስ አበባ ሊገቡ መሆኑም ተሰምቷል ዝርዝር ይኖርናል የምሬ ወዳጆ ጦር ለምን ተስፋ ቆረጠ በተያያዝ ዜና ደግሞ በባህር ዳር ከተማ አንድ የፋኖ ታጣቂ ለሽብር ያዘጋጀው ፈንጂ እጁ ላይ ፈንድቶ መሞቱ ተሰምቷል ዝርዝር ይዘናል የትዴፓ ህልውና አደጋ ውስጥ መግባቱ ተሰማ የትግራይ ዴሞክራሲያዊ ፓርቲ አመራሮች አለመግባባት ውስጥ መሆናቸው የተሰማ ሲሆን ወደ መካሰስ ሊያመሩ እንደሆነም ተሰምቷል ዝርዝር መረጃዎችን ይዘናል አብራችሁን ቆዩ የትግራይ ታጣቂዎች በሱዳን ጦር መሳተፍ አለመሳተፋቸውን እየተጣራ መሆኑን የውጭ ጉዳይ ሚኒስትር አስታወቀም የውጭ ጉዳይ ሚኒስትር ቃል አቀባይ አቶ ነቢዩ ተድላ በወቅታዊ የዲፕሎማሲ ጉዳዮች ዙሪያ መግለጫ ሰጥተዋል በመግለጫው ላይ ከተነሱ ጉዳዮች መካከልም የትግራይ ታጣቂዎች በሱዳን ጦርነት ላይ ተሳትፈዋል የአውሮፓ ህብረት በኢትዮጵያ ላይ ስለጣላቸው ገደቦች በኢትዮጵያ ላይ ስለሚወጡ የደቡብ መግለጫዎች የሱዳን ጦርነትና ሌሎችም ተጠቃሽ ናቸው የሚኒስተሩ ቃል አቀባይ አቶ ንብዩ ተድላ እንዳሉት ከሰሞኑ የትግራይ ጊዜያዊ አስተዳደር ስላስተባበለው የትግራይ ታጣቂዎች ከሱዳን ብሔራዊ ጦር ጋር ተሰልፈው የፈጥኖ ደራሽ ኃይሎችን እየወጉ ነው በሚለው ጉዳይ ላይ ከጋዜጠኞች ለቀረበላቸው ጥያቄ ምላ

ቃል አቀባዩ በምላሻቸው ጉዳዩን እንደሰሙ ነገር ግን እንደ ሀገር ኢትዮጵያውያን ታጣቂዎች በሱዳን ጦርነት ውስጥ መሳተፍ አለመሳተፋቸውን እየተጣራ መሆኑን ተናግረዋል ታጣቂዎቹ በሱዳን ጦርነት መሳተፍ አለመሳተፋቸው ከተጣራ በኋላ መረጃውን ይፋ እናደርጋለን ሲሉም አቶ ነቢዩ በምላሻቸው ላይ ጠቅሰዋል ሌላኛው ቃል አቀባዩ በመግለጫቸው ካነሷቸው ጉዳዮች መካከልም የዓለም ፕረስ ነጻነት ቀንን በማስመልከት ምዕራባውያን ሀገራት በኢትዮጵያ ላይ ያወጡት መግለጫ ነው ኢትዮጵያ መግለጫውን ከያንዳንዳቸው ከእያንዳንዳቸው ሀገራት ጋር የሁለትዮሽ ስምምነት አላት ግንኙነታችን የሚመራው በዚህ ሆኑ ሳለ በኢትዮጵያ ጉዳይ ላይ መግለጫ በደቡብ ማውጣት እንደ ማስፈራራት ይቆጠራል ብለዋል አቶ የ የአውሮፓ ህብረት መኖሪያ ፈቃድ ሳይኖራቸው በአውሮፓ ሀገራት የሚኖሩ ኢትዮጵያውያንን ወደ ሀገራቸው እንዲመለሱ ኢትዮጵያ ተባባሪ አደለችን በሚል ያሳለፈው ውሳኔ የተገቢነት የጎደለው እንደሆነም ተገልጿል ቃል አቀባዩ በመግለጫቸው ላይ እንዳሉት የአውሮፓ ህብረት 86 ሰዎች ኢትዮጵያውያን ናቸው ወደ ሀገራቸው እን እንዲመለሱ አድርጉ ሲሉን መጀመሪያ እነዚህ ዜጎች ዜግነታቸው ኢትዮጵያዊ መሆናቸውን ማረጋገጥ አለብን በሚል ባደረግ ነው ማጣራት ሀያ ስድስቱ ብቻ ኢትዮጵያዊ ሆነው ተገኝተዋል ብለዋል በአውሮፓ ሀገራት ይኖሩ የነበሩና የመኖሪያ ፍቃድ ካላገኙ መካከል አስራ አምስት ኢትዮጵያውያን ወደ ሀገራቸው እንዲመለሱ መደረጉንም አቶ ነብዩ ተድላ ተናግረዋል ይህንን ሁሉ ጥረት እያደረግን እብረቱ ኢትዮጵያ ተባባሪ አልሆነችም በሚል በኢትዮጵያውያን ቪዛ መልካቾች ላይ የቪዛ ገደብ መጣሉ አግባብ ሰብ ነው ብለን አናምንም ሲሉም ቃል አቀባዩ አክለዋል በአውሮፓ ህብረት አዲስ የቪዛ ገደብ ውሳኔ መሰረት የቪዛ ማመልከቻ ጊዜን ከ15 ቀናት ወደ 45 ቀናት ከፍ ያደረገ ሲሆን ቪዛው ለአንድ ጊዜ መግቢያ ብቻ እንዲሆነ መወሰኑ ይታወቃል መንግስት ከፋኖ ጋር ሊደራደር መሆኑ ተሰማ የአሜሪካ መንግስት ልዩ መልእክተኛ ማይክ ሃመር መንግስትንና ህወትን እንዲሁም ፋኖን ለማሸማገል አዲስ አበባ ሊገቡ መሆኑ ተሰምቷል ማይክ ሀመር የፌዴራል መንግስቱና የትግራይ ኃይሎች መካከል ዳግም ግጭት እንዳይቀሰቀስ ለማወያየት አዲስ አበባ ይገባሉ የተባለ ሲሆን ሃመር በአማራና በኦሮሚያ ክልል ግጭቶች ዙሪያ ይመክራሉ ተብሏል የአሜሪካ መንግስት የአፍሪካ ቀንድ ልዩ መልክተኛ ማይክ ሃመር ከትላንትና ሁለት ጀምሮ እስከ ግንቦት 11 ቀን 2016 ዓ ምት ድረስ በአፍሪካ ቀንድ ጉብኝት እንደሚያካሄዱ ተገልጿል አምባሳደር ማይክ ሀመር የሚጎበኟቸው ሀገራት ኢትዮጵያ ጅቡቲና ኬንያ መሆናቸውን የሀገሪቱ ውጭ ጉዳይ መስሪያ ቤት ያስታወቀ ሲሆን በአዲስ አበባ ቆይታቸው ከፌዴራል መንግስቱና ከትግራይ ጊዜያዊ አስተዳደር ባለስልጣናት ጋር ተገናኝተው በፕሪቶሪያ ስምምነት አፍጻጽም ዙሪያ እንደሚመክሩ ተጠቁሟል ዳግም ግጭት እንዳይቀሰቀስ ለማድረግ የፌዴራል መንግስቱና የትግራይ ኃይሎች መካከል ያሉ ዋነኛ ልዩነቶች በውይይት እንዲፈቱ ለማስቻል ይመክራሉ ሲል መግለጫው አመላክቷል በአማራና በኦሮሚያ ክልል ያሉ ግጭቶች በውይይት እንዲያበቁ ለማስቻል ና የተፈጸሙ የሰብአዊ መብት ጥሰቶች ምርመራ እንዲካሄድባቸው ለማስቻል ይመክራሉም ተብሏል በጅቡቲን በመገኘት ከሀገሪቱ ባለስልጣናት ጋር በቀጠናዊ ጉዳዮች ላይ እንደሚመክሩ መስሪያ ቤቱ በመግለጫው የጠቆመ ሲሆን ሀመር በኬንያ ስለሚኖራቸው ቆይታ ግን መግለጫው ያለው ነገር የለም የምሪ ወዳጆው ጦር ከባድ ምትደረሰበት በተያያዘ ዜና ደግሞ በባህርዳር ከተማ አንድ የፋኖ ታጣቂ ለሽብር ያዘጋጀው ፈንጂ እጁ ላይ ፈንድቶ መሞቱ ተሰምቷል በአማራ ክልል የሚንቀሳቀሰው ታጣቂ ኃይል የሀገር መከላከያ ሰራዊት በሚወስድበት እርምጃ ከፍተኛ የሆነ ጉዳት በማስተናገዱ አሁን ላይ ተበታትኖና አቅም የለሽ ሆኖ እንደሚገኝ ይታወቃል ታጣቂ ቡድን መከላከያን ፊት ለፊት የመቅጠም አቅም ባለመኖሩ ምክንያት በየአካባቢው ቢበታተንም በተለያዩ አካባቢዎች የተፈጠረውን አንጻራዊ ሰላም ልማደፍረስ የተለያዩ የሽብር እንቅስቃሴ ሲያደርግ የነበረ ሲሆን ከዚህ በፊትም በባህር ዳር ከተማ ትምህርት ቤት ላይ ና የህዝብ መገልገያ አካባቢዎች ላይ የቦምብ ጥቃት ማድረሱ ይታወቃል አሁን ላይ በተሰማው መረጃ መሰረት ደግሞ በባህርዳር ዳር ከተማ ቀበሌ 04 ባህር ዳር ቁጥር አንድ ሆቴል አካባቢ ጠዋት ሶ ሰዓት ተኩል ላይ በሰዓት የሚፈነዳ ፍንጂ በማዘጋጀት በከተማው ላይ የሽብር ጥቃት ሊፈጽም የነበረ ቃለ አብ ግርማ ስንታየው የሚባል የፋኖ ሽብር ሲል ያዘጋጀው ፈንጂ እጁ ላይ ፈንድቶ አሸባሪው እዛው የሞተ ሲሆን የጀግናው ሀገር መከላከያ ሰራዊት ግለሰቡ ይዞት የነበራቸውን ተጨማሪ ፈንጂዎችን በቁጥጥር ስር በመዋል ማክሸፉ ተሰምቷል በተያያዘ ዜና ደግሞ የሀገር መከላከያ ሰራዊት በሰሜን ወሎ ዞን ራያ ቆቦ ወረዳ በመንጃሉ ቀበሌ ሲንቀሳቀስ በነበረው የምስራቅ አማራ ፋኖ ክንፍ የሆነ ጽንፈኛ ኃይል ላይ እርምጃ መውሰዱን መከላከያ አስታውቋል የሰሜን ምስራቅ እዝ ክፍለ ጦር ዋና አዛዥ ኮሎኔል መኮንን ውድነ ክፍለ ጦሩ የተሰጠውን ተልእኮ በጀግንነት ብመፈጸም በዘራፊና ጽንፈኛው ኃይል ላይ በመንጀሉ ቀበሌ የማደግም እርምጃ በመውሰድ ጽንፈኛውን ሙትና ቁስለኛ ማድረጉን ገልጸዋል በጠላት ላይ በተወሰደው እርምጃ በርካታ የጽንፈኛው ኃይል አባላት ሲማረኩ የጦር መሳሪያዎች የእጅ ቦምቦች በርካታ የድሽቃና የብሬን ጥይቶች በቁጥጥር ስር መዋል መቻሉንም ተናግረዋል በቀጣይም ጽንፈኛው ላቅሙን አቅሙን የማዳከም ስራ ተጠናክሮ እንደሚቀጥልም አስታውቀዋል የሻለቃ ዋና ዛ ሻለቃ ብሩክ አብርሃም በበኩላቸው የተሰጠንን ግዳጅ ተቀብለን የጠላት ኃይል በመሸገበት ቦሳ በመንቀሳቀስ በጀግንነት በወኔ በመዋጋት ድል በማስመዝገብ በጽንፈኛው ኃይል ላይ ስነ ልቦናዊና ማቴሪያላዊ ጉዳት ማድረስ ችለናል ብለዋል የትዴፓህሎና አደጋ ውስጥ መግባቱ ተሰማም የትግራይ ዲሞክራሲያዊ ፓርቲ አመራሮች አለመግባባት ውስጥ መሆናቸው የተሰማ ሲሆን ወደ መካሰስ ሊያመሩ እንደሆነም ተሰምቷል ትዴፓ የካቲት 17 ቀን 2016 ዓ ም ባደረገው ጠቅላላ ጉባኤ አዳዲስ ሹመቶችንና ውሳኔዎችን ማሳልፉ ይታወሳል ከጠቅላላ ጉባኤው በኋላ በፓርቲው አሰራር ላይ በርካታ ቅራኔዎችና ኢፍትሃዊ አካሄዶች ተፈጥረዋል ሲሉ የትግራይ ዴሞክራሲያዊ ፓርቲ ትዴፓ ምክትል ሊቀመንበር አቶ መስፈን ደሳሌኝ ተናግረዋል ወጥ መንገድ የፓርቲው አባል ያልሆኑና ሲሆንና በፓርቲው ዘንድ ምንም አይነት እውቅና የሌላቸው የትንሳኤ ሰባ የ የአረና ፓርቲ አባላት እንዲካተቱና ውሳኔ እንዲያሳልፉ ተደርጓል ሲሉ ምክትል ሊቀመንበሩ ቅሬታቸውን አሰምተዋል ይህንኑ ቅሬታ በተደጋጋሚ ለምርጫ ቦርድ ቢያሳውቁም መላሽ አለማግኘታቸውንም ተናግረዋል በተጨማሪም ከውጭ ሀገር መጥተው በፓርቲው የአመራር ቦታ የተሾሙ የሲቪል ማህበረሰብ ድርጅት አባላት መኖራቸውን ያስታወቁት ምክትል ሊቀመንበሩ በህገወጥ መንገድ ፓርቲውን የተቀላቀሉ አባላት ጉዳይ ሊታይ ሲገባው ባስ ብሎ አዳዲሶቹ አባላት በአመራርነት እንዲመረጡ በሚደረገው ሂደት የፓርቲው ሀብት በአክኗል የሚሉት አቶ መስፍን አላግባብ የወጡ ወጮች ኦዲት እንዲደረጉ ብንጠይቅም ሰሚ አላገኘንም ሲሉም ተናግረዋል በጉዳዩ ላይ የኢትዮጵያ ብሔራዊ ምርጫ ቦርድ ጣልቃ ገብቶ ውሳኔ መስጠት ካልቻለ ወደ ክስ እንደሚያመሩ ምክትል ሊቀመንበሩ አቶ መስፍን ገልጸዋል በፓርቲው ምክትል ሊቀመንበር መሆናቸውን ጠቅሰው ቅሬታ ያቀረቡት አቶ መስፍን ደሳለኝ አሁን ላይ ምክትል ሊቀመንበር እንዳልሆኑና ጠቅላላ ጉባኤው በተ ከተካሄደበት ቀን ጀምሮ በኦዲት ተገምግመው በሌላ ሰው እንደተተኩ አሁን ላይ በፓርቲው የውጭ ግንኙነት ኃላፊነት ቦታ እንደተሰጣቸው የገለጹት ደግሞ የፓርቲው ሊቀመንበር ዶክተር አረጋዊ በርሄ ናቸው ጠቅላላ ጉባኤው የምርጫ ቦርድ ታዛቢ ባለበት እና ምንም አይነት ቅሬታ የሚያስነሳ ውሳኔ አለመተላለፉን ሊቀመንበሩ ተናግረዋል አቶ መስፍን የሚያቀርቡት ቅሬታ ዋነኛ ምክንያት ስልጣናቸውን ስላጡ ብቻ ሊሆን እንደሚችልና አሁን ላይ በፓርቲው ህልውና የተጋረጠ ምንም አይነት ችግር አለመኖሩን ሊቀመንበሩ ዶክተር አረጋዊ በርሄ ተናግረዋል ፓርቲው ህገወጥ አሰራር እየተከተለ ነው የሚሉት አቶ መስፍን ደሳለኝ በአስቸኳይ ማስተካከያ እንዲደረግ ቢጠይቁም ሊቀመንበሩ ግን ምንም አይነት የህግ ጥሰት አልተፈጸመም የሚል ምላሽ ሰጥተዋል